ጠላያ ጃለላ ነምኒ ማሪፍ አከስት ገራ ጃባታ ጃላለ ጅቹኒ ሰከና ወነን አገው ሁንዱ ዱጋነት ይንፈካን ወቶ ተውባቴስ ጋሪ ሲለሰከምቲታ እንቶ ነምኒን አኒ ኦክሳ ጉዳዴ ጉዱን ፋኮቲ ጄዴዋን ሁንደ ኢሺብራ ኡልካይም ኩይታሱ ማሂንቶ አኒ ሲማሊ ጉያቶ ኦሌ ሂምቡሉና ነጀቴሙ መቃሺ በልሱፍ አና እሺ ግርግር ባሱ ጄዴ ነምኒ ዋን አከና ሃሳ ማሊ ተሱመ እሺን አና ኢፍቴ ከምብራት ሄነሩ ሄብሲዳ ኤሩምቴ እናንጀል አኒ ሲላይም ፉኒ ኤቦንኮ እንዩቴሩምቴ ጄዴ አና ዋኤ ኬቲፍታ ኤፈል ሚጃላ ላፈልሙ ሪያንኬ ከንስርት ዋኤ ከኛቤክቱ ኤርጋ በሪፈማ ቶላኩ ከአከሩበት ተጠመናም ዋቀዩ ቁፋድ ማማስቲም ፈካቲ ሲፊስ ከረብሲ ሁሜ ሲፍጅርት ዋንተ ኢፍ አንጀት ሊዚን አከዋን ኤሩማኪ አገየት ነትህምት አንሊሲሳ ነም ነትህሚ አመኑ ደደቤ ኢሰንታ አፈል ማቱር አከን አመኑ ነጎቲ ዱረ ማሊፍ አከስት ከከት ማሊፍ ዋዳን አፍገልት ማሊፍ ማሊፍ ነመዲስት ማሊፍ ኦኔ ጎዱወት አምብፍት አኒ ጃላላ ሰረተምበሪ ሽቱ ሚያ ጃላላ ነበርሲስ ጉያ ጋፈ ሞራ ዩኒቨርሲቲ ወሊንሴን ነምኒን ጀልቀባኒ ባሪስ ይቱሪ አኒ አዋከዋን አርሜ ቆጭት አርገጥ እንገመዳቱሪ አቲስ አከሱ ወጋ ሰዲጉቱ ኦቶ ጉያ ተቁ ኢጀኬ ሰወል ኢን ኢላሊን ገነማ ፊ ገልገል ኦቶ ሂንጀን ወሊንቱር ተሰር ኡብኒ ባላፈማን ኩፍናን ገርገርባን ለማን ከኘዩ ሆማሚት ጀነ ቢየ ቢየ ከኘት ገል ጉያት ይወጡ ቃቲ ወለካ ሳቲ ኦል ቢልብላኒ ሐሶፍ ወዞይና ሰይን ኦል ለህምቤ ዩ አንሲፊን ቢልብልን አፈ ሲቱናፍ ቢልብል ጉያት ኮፍ ኢለ ወለቲ ሙፈነ ህምቤ ቱላናን ጀተት ለህምቤ ቱሊናን ጀ አንስ ጀራላ ኪፍ አማን በከከኑ ሉቡ ኮዲፍ በከከነ ህምቤ ጉያ ተቆ ቢልቢል ኪና ፎጀጁት እርጋ በሪፈማፍሲ እርግናና ዴቪሱድ ጉያ ብራስ ኦቶማን ቢልቢለ ከያዱ አክተሳ ናፍዋን ኡጋነቲን ፈካን አማ አዲካቱ ስቲ አርኪ ኮና ኦለቴ ይሮ ቢልቢል ኪከይ አን ሄሎ ጀቹ ኢዚ ኤቦንጀ እኙዳ ማልጀት ከናንጀ ሰገለ ኢራቲ ጥቋ ፉራ ባፈን ኤቢሲን እንጅርቱ ጀዴጋ ፈድ ኤብሲን ኤሩምቴቲ አባ ቢልቢልቲን ኡንጂኪን ናንጀዲ ዱብኒ ሳውማናቲን ፈካን ቆሰጠንሴ ገሩ ኤርገብሊሲን ነት ሄንቴ ኡጋ ተውሳ ምርከኔሴ አቲና ማና ጫሉ ሶሪቸት ኤሩሙ ኬት ነገመቺስ ማሊፍ ገሩ ኡጋ ጅሩ ማሊፍ ነት ሄኒም ገዚን ጃላላፍ ከፈለ ሙከና አኒ ኡጉመ ጃላላ ኡጋ ነበርሲስተ ነት ፈካት ማሊፍ ናንታበት ሃተው አቲ አናፍ መነበሩም ሳታቲ ማሊ ነንሚ ገራንኩ እኒ መዳይስ ጋፍቱ ኩኒ ፈይ ሲፊስ ጅሮ ጋሪፊ ጀላል ኡጋ ከአባ መናኪ ወሊን ቀባቱ ሲፋው ነጋ ናፍቴ ኢሳ አቲ ዋዳ ሃንገሉ ቡት ጅቲ ከከቴፊ ጀላቴሳ ጀላሌኮ ከነ ኢስቴ ኤሩምቴፍ